سلام የተወደዳችሁ ተመልካቾቻችን ከአማራ ቴሌቪዥን ሳምንታዊ የመስኮት ጥበብ ዝግጅታችን ተጀምሯል። ይህን ዝግጅት የባህር ዳር ዩኒቨርሲቲ ከአማራ ቴሌቪዥን ጋር በመተባበር በየሳምንቱ በዚህ ሰዓት ወርናንት እናደርሳለን። በዛሬው የመስኮት ጥበብ ዝግጅታችን የባህር ዳር ዩኒቨርሲቲ በ2013 የትምህርት ዘመን እንግዲህ ተማሪዎችን ለመቀበል የተለያዩ የቅድመ ዝግጅት ስራዎችን እየሰራ ይገኛል። የቅድመ ዝግጅት ስራዎቹ ምን ይመስላሉ የሚለውን በዛሬው የመስኮት ጥበብ ዝግጅታችን እናንተ እናደርስ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አወቀ ባላለው የፔዳግቢ ማኔጂንግ ዳይሬክተር ነኝ። አሁን ያለንበት ዘመን 2013 ዓመተ ምህረት ነው። ይሄ ደግሞ በኮቪድ ተቋርጦ የነበረውን ትምህርት ለማስቀጠል ግቢያችንን ለተማሪዎቻችንና የመማር ማስተማሪዎች ለማስቀጠል ይመች ዘንድ የተማሪዎችን መኖሪያ ዶርምታሪ፣ የመመገቢያ ካፌዎችን እንዲሁም የመማሪያ ክላስሩሞችን ክረምቱን በሙሉ በማደስ የሚጠገኑትን በመጠገን አዲስ የሚሰሩትንም አሰላ የሆኑት ነገሮች ግባቶችን በማሟላትና በመስራት ነው የከረም ነው። ስለዚህ አሁን ያለንበት ሁኔታ አብዛኞቹ ያው ህንጻዎቹ አሮጌዎች በመሆናቸው ዋና ግቢ በመሆኑ እነሱን የተበላሹ የሽንት ቤት በሮች ነበሩ፣ ኮርኔሶች ነበሩ፣ መስታወቶች ነበሩ፣ እንዲሁም የመቀመጫ የሽንት ቤት መቀመጫዎቹ በሙሉ አሮጌዎች ነበሩ። እነሱን ሁሉ በሙሉ የማንሳት የሚጠገኑት በመጠየቅ በአዲስ የሚቀየሩትን በመቀየር ከፍተኛ ስራ ተሰርተዋል። ባህር ዳር ዩኒቨርሲቲ እንግዲህ ለ2013 መደበኛው በጀት አመት መደበኛ ተማሪዎችን ለመቀበል የቅድመ ዝግጅት ስራ እያከናወነ ነው። ያው እንዳያችሁት በተወሰነ መልኩ እንደ መልካም አጋጣሚ ባይቆጠርም ያለው የትምህርት መቋረጥ በይህን ምክንያት በማድረግ አመቱን ሙሉ ሲሰጥ የነበረውን አገልግሎት እንደ ፎይታ ቆጥረን በዚህ አጋጣሚ ብዙ መጠገን መታደስ ያለባትን ብዙ የተማሪዎችን አገልግሎት የሚያገኙበትን የምኝታ የምግብ አገልግሎትና የሕክምና አገልግሎት መስጫ ክፍሎችን በሚገባ ማደስ የምንችልበትን ጊዜ አግኝተናል። በዛ ልክ ለማደስ ወይም ደግሞ ለመጠገን እየሞከርን ነው። ግቢውንም ውበት ለማስጠበቅ በተለይ አሁን መማር ማስተማሩ የሚታይ ነገር ለአእምሮ ምግብ ስለሚሆን እሱንም በአገልግሎት አካባቢ ያሉ አካባቢዎችን ንጽህናቸውን ከማስጠበቅ ባለፈው ውበታቸውን እንዲጠብቁ በተሻለ መልኩ ስራ እየተሰራ ነው። አሁን ባለን ቀሪ ጊዜም ሙሉ ቢያንስ በቀለም ዙሪያ ሙሉ የምኝታ ክላሶች ቀለም ሊቀቡ የሚችሉበትን እድል ለመፍጠር ጥረት እየተደረገ ነው። ዩኒቨርሲቲያችን በኮሮና ወረርሽኝ ምክንያት ለብዙ ወራት ትምህርት ተቋርጦ ነው የቆየው። ተማሪዎቻችን በያሉበት ማቴሪያሎችን ይዘው እንዲያነቡ ከፍተኛ ክትትል ስናደርግ ነው የቆየ ነው። ይሄ ዝግጅት በቂ ስላልሆነ ተማሪዎች በተለይ ተመራቂ ተማሪዎች በአጭር ጊዜ የቀራቸውን አጠናቀው መመረቅ እንዲችሉ ከፍተኛ ዝግጅት ተደርጓል። ከ45 ቀናት እስከ 2 ወር ባሉ ጊዜያት አጠናቀው መመረቅ ስላለባቸው ለነሱ ቅድመ ዝግጅቶችን አካሂደናል። መጀመሪያ ዙር ይገባሉ ብለን ተስፋ እናደርጋለን። ሳይንስና ከፍተኛ ትምህርት ሚኒስቴር አቅጣጫ እስከሚሰጥ ድረስ እየጠበቅን ነው። ለዚህ የሚያስፈልጉ ሁሉም ቅድመ ዝግጅቶች ተጠናቀዋል። ከዚህ በኋላ እንግዲህ ከትምህርት ሳይንስና ከፍተኛ ትምህርት ሚኒስቴር ጋር እየተነጋገርን ከ50% በላይ ተማሪዎችን መቀበል ያስቸግራል። አራርቀን ነው መያዝ መቻል ያለብን። ሁሉንም ባች በአንድ ጊዜ መቀበል ስለማንችል ምን ያህል መቀበል እንችላለን የሚለውን ጥናት አጥንተን ጨርሰናል። ይሄ ጥናት ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር በሚቀጥሉት የተወሰኑ ቀናት ውይይት ተደርጎበት ከዛ አፕሮቫል ካገኘን በኋላ ለተማሪዎች ጥሪ እናስተላልፋለን። እንግዲህ ከተደረጉ ቅድመ ዝግጅቶች መካከል የመጀመሪያው እንግዲህ አንዱ መኖሪያቸውን ማጽዳት፣ አስፈላጊውን ግብአት ማሟላት ነው። በሁሉም ግቢዎች ያሉ አንጻራዊ ነው እንግዲህ የንጽህና ጉዳይ ረጅም ዓመት የሰራ ዩኒቨርሲቲ ከመሆኑ አንጻር አዲስ ኮሌጆችም አሉን። እሱን በአግባቡ ዝግጅት እያካሄድን ነው። የማጠናቀቅ ስራ እና ቀለም የመቀባት ስራዎች እየተሰሩ ነው። የግቢው ውበቱም ሳቢ መሆን መቻል አለበት። ከዚህ አንጻር ሰፊ ስራዎች ተሰርተዋል።
መገዛት ያለባቸው አገልግሎት ላይ የሚውሉ ጉዳዮች ግዢ እየተፈጸመ ነው። በዋናነት የዩኒቨርሲቲያችን ችግር ከመጠጥ ውሃ ጋር የተያያዘ ነው። ከፍተኛ የሆነ ወጪ በማውጣት ዩኒቨርሲቲው የራሱን ጉድጓድ አስቆፍሮ ዝርጋታ ላይ ያለው ወደ 100 ሊትር ፐር ሰከንድ ሁለት ጉድጓዶችን አስቆፍሯል። ምናልባት ከዚህ በኋላ የባህር ዳር ዩኒቨርሲቲ የውሃ ችግር በዚህ ይቀረፋል ብለን እናስባለን። የግቢውን የማስዋብ ስራ በደንብ አርጎ የተሰራበት ስራ ተሆናለ። አትክልቶችን የማከርከም ግቢዎችን በተለያየ አካል ጉዳተኞች ሁሉ የማማቻቸት ስራዎችን ሁሉ በደንብ ተሰርተዋል ብለን እናስባለን። ቀሪዎችን ደግሞ እያየን የምንሄድበት ነገር ይሆናል ማለት ነው። በአሁን ተማሪ ቢመጣ እንግዲህ ኮቪድ አልፎ ለመቀበል ዝግጁ ቻሉ ብንባል ለመቀበል ዝግጁ መሆናችንን ማሳወቅ እንፈልጋለን። ቀሩ ያልኳቸው ቅድም ያልኳቸው የቀለሙ ነገር ነው። እሱም አሁን በዚህ ሳምንት እናጠናቀቀለን ብለን እናስባለን ማለት ነው። ተማሪዎች ሲመጡ በአዲስ መንፈስ ለመቀበል ያግዝ ዘንድ ነው። በእንደዚህ መልኩ እድሳቱም ጥገናውም ማሳመሩም የውበት ስራውም እየተሰራ ያለው ይህንን ዝግጁ ሆነን በተቀበልናቸው ልክ እነሱም ጥሩ መንፈስ ትምህርታቸው የሚጀምሩበትንና በተሻለ ሁኔታ አሁን ያለው ከዚህ ከኮቪድ ጋር ተያይዞ ያለው ስትረስም ከዚህ መጥቶ በግቢ ወይም አገልግሎቱ አካባቢ ባለው መልካም ነገር ለራሳቸው ለትምህርት እንዲያዘጋጁ ሚያግዛን የሚል ሀሳብ ነው ያለን። በዚህ ልክ ነው እየተዘጋጀ ነው ያለን። በግቢዎች ከፍተኛ ችግር እንዳይኖር ተማሪዎች መጨናነቅ ይኖራል፣ ብዛት ስለሚኖራቸው ለእያንዳንዱ ተማሪ የአፍንጫና የአፍ መሸፈኛ ማስክ እንዲኖረው ምርት እየተመረተ ነው። አንዱ ቅድመ ዝግጅታችን እሱ ነው። በዝቅተኛ ዋጋም ቢሆን ሳኒታይዘር ማግኘት መቻል ይኖርባቸዋል። ዩኒቨርሲቲው ማምረትና መስጠት ከቻለ ያንንም እያመቻቸን ነው። ካልተቻለም በዝቅተኛ ዋጋ ተማሪው አክሰስ ማድረግ መቻል አለበት። እሱን ቅድመ ዝግጅት እያደረግን ነው ያለ ነው። እንግዲህ ከዚህ ጋር ተያይዞ የጥበቃ ስራዎች መሰራት መቻል አለባቸው የሚታወቅ ስለሆነ ከዚህ በፊት ያለው እሱም የተማሪው ቁጥር ትንሽ ነው። ይሄንንም ከክልሉ አድማ ብተና ፖሊስ ጋር ተነጋግረን አሁን ጀምረን ዝግጅት እያደረግን ነው ያለ ነው። አጋጣሚ ሆኖ እንኳን ከወረርሽኙ ጋር በተያያዘ የሚታመም የሚጠረጠር ተማሪ ቢኖር ለዚህ የተመቻቸ የሚሆን ህንጻ አዘጋጅተናል። ይሄን ህንጻ አዘጋጅተን አጋጣሚ ተማሪ ቢታመምብን ለይቶ ማቆያ ቢያስፈልግ ወደ ሌላ ሳንወስድ በእኛው በኮሌጃችን ሕክምና እንዲደረግ ከሕክምናና ጤና ሳይንስ ኮሌጅ ጋር በመነጋገር ምቹ ሁኔታዎችን እያካሄድን ነው ያለ ነው። እንግዲህ ጥሪ የምናስተላልፈው የሳይንስና ከፍተኛ ትምህርት ሚኒስቴር ጥሪ እንድናስተላልፍ አቅጣጫዎችን ሲሰጥ ነው። ለዚህ ቅድመ ዝግጅት እንዲሆን የዩኒቨርሲቲ ፕሬዝዳንትና ምክትል ፕሬዝዳንቶች አሁን ከእሁድ ጀምሮ ሰኞ አካባቢ ስብሰባ አለን፣ ጅማ ዩኒቨርሲቲ ባዘጋጀው ፎረም እዛ ስብሰባ እንሳተፋለን። ውሳኔዎች ከተወሰኑ በኋላ የጤና ጥበቃ ሚኒስቴር ያው አድቫይዝ ማድረግ መቻል አለበት፣ የሚሰጠው ምክር ተቀብለን እናካሄዳለን። በአካዳሚ ጉዳዮች በኩል በሌሎች በምርምር በኩል የበጀት ዝግጅታችንና የመሳሰሉትን እኛ ኦልሞስት አጠናቀናል ማለት ይቻላል። ግን የሚቀሩ ነገሮች ሊኖሩ ቢችሉም የተማሪ ህብረትን አሁን አስቀድመን በመጥራት ቅድመ ዝግጅት እንዲያደርግ የግድ ሰፊ ስራ ስለሆነ የሚሰራ የዩኒቨርሲቲ የተማሪ ህብረት ከፕሬዚዳንቱ ጋር ተነጋግረን ጥሪውን አስተላልፈን አስቀድሞ ቅድመ ዝግጅት ማድረግ አለባቸው ተማሪ የሚጎደሉ። ሌላው በእኛ ካፍቴሪያ የማይመገቡ የተለያዩ ህመም ያለባቸው የመሳሰሉት ፋስት ፉድ የሚባል አለ። በተማሪ አቅም ሊገዙ የሚችሉ በግቢዎች መዘጋጀት ያለባቸው ከከተማ አስተዳደር ጋር በመነጋገር አነስተኛና ጥቃቅን ዝርዝር ሰጥቶን ሰዎችን እያሰማራን ነው። በየግቢው ልብስ በማጠብ ምግብ የማዘጋጀት ሌሎች ጉዳዮችን የሚሰሩ እስከዛ ድረስ ብዙ ርቀቶችን ሂደናል። ከዚህ በኋላ ተማሪው ሲመጣ የሚመደበው እኛ በሲስተም ስለሆነ የሚመደበው የትኛው ተማሪ የት ይሆናል የሚለውን ከዚህ በፊት ከነበረው በተለየ መንገድ ማድረግ ይኖርብናል። ምክንያቱም አሁን 10 ተማሪ የሚይዘው ዶርም 10 ማስያዝ አንችልም። የባለሙያዎች ምክር ያስፈልጋል። እስካሁን ድረስ 10 የሚይዘውን 5 4 ማድረግ ስለሚጠበቅብን አልጋዎቹን በዛ ተመጣጣኝ ሁኔታ እያዘጋጀን ነው የምንገኘው። ግን ደግሞ ቀጣይ ከሁለት ወር በኋላ አንድ አራተኛ አመቶች ሲመረቁ ወይም ሌሎች አምስተኛ አመት ላይ ያሉ ሲመረቁ የሚቀጥለው ዙር ስለምንጠራ በዛ ልክ
ቅድመ ዝግጅት እያጠናቀቅን ነው። መንግስትም በዚህ ልክ ድጋፍ እያደረገ ስለሆነ ምንጠብቀው የሳይንስና ከፍተኛ ትምህርት ሚኒስቴር አቅጣጫ ነው። እስካሁን ድረስ በተወሰነ መልኩ እናንተም እንዳያችሁት ያው መሰረታዊ አገልግሎት የሚሰጥበት ከመሆኑ አንፃር ሙሉ ጊዜያቸውንና ለመማር ማስተማሩ መሰረታዊና ጀርባ አጥንት የሚባል አገልግሎት የሚሰጥበት ክፍል ስለሆነ የምግብ የምኝታ መጠለያ እና የህክምና አገልግሎትና ሌላ ተመሳሳይ ስፖርትና መዝናኛ አገልግሎቶችን መሰረታዊ የሆነ ጥገና ሊሰጥ የሚችልበት ንድል በዚህ አጋጣሚ ለመጠቀም ሞክረናል። አሁን ያለው በኮቪድ ምክንያት ትምህርት መቋረጡ አመቱን ሙሉ ነው ሁሌም ሳመርም ስለምናስተናግድ አመቱን ሙሉ ሲሰጥ የነበረውን መማር ማስተማር በተወሰነ መልኩ ፎይታ ስለተገኘ እንደ መልካም አጋጣሚ መውሰድ እንኳን ባይቻል በዚህ አጋጣሚ መሰረታዊ የሆኑ ለአገልግሎት በሚመች ሁኔታ ማደስ መጠገን የሚቻልበትን እድል እያደረግነ እያደስነ እየጠገነ ነው። ከምኝታ አገልግሎት በየግላቸው ከሚጠቀሙበት ፍራሽ አልጋ እና ጠረጴዛ የተለያዩ በግል የሚጠቀሙበትን ከማሟላት ባለፈ መጸዳጃ ክፍሎችን የሻወር መውሰጃ ክፍሎችን ማደስና ለአገልግሎት ዝግጁ ማድረግ ስራዎችን እየሰራን ያለ ነው። ከዛም ባለፈ እንግዲህ ከግቢው ስለሚኖሩ በዚህ አገልግሎት ዙሪያ ያሉ ግቢዎችን ንጽህናቸውን ማስጠበቅ ከዛም ባለፈ ውበታቸውን ሊጠብቁ የሚችሉበትን ነገር እያሳመርን ያለ ነው። ያው በጥሩ መንፈስ መጥተው አገልግሎቱን ወይም መማር ማስተማሩን ለማስኬድ እንዲረዳ በዛ መልኩ ዝግጅት እያደረግን ነው። አሁን ተማሪዎች ወደ ግቢያችን ቢመጡ ተማሪዎች የሚጠቀሙበት እንደ ሱቅ፣ የውበት መጠበቂያ ለሴቶች ለወንዶችም፣ የመዝናኛ፣ የዲኤስቲቪ ምናልባት ከመጡ በኋላ ከማህበረሰቡ ወደ ውጭ ገብተው በሽተው እንዳይደረጉ እነዚህም ሁሉ ሬዲ በማድረግ ላይ እንገኛለን። ስለዚህ አሁን እነሱ እየተሰሩ ነው ያሉት። ቢ አሁን እኛ ቀረ የምንለው ነገር ብዙ እኛ አለ ብለን አናስብም፣ ተሰርቷል ብለን የምናስበው እንደ ባህር ዳር ዩኒቨርሲቲ ከዚህ በፊትም ሁልጊዜ ቅድመ ዝግጅት እናደርጋለን። ተማሪዎች እንግዲህ በዩኒቨርሲቲው በሚኖራቸው ቆይታ መዝናኛ ያስፈልጋቸዋል። ለእነሱም ያስፈልጉ ጸጉር ለመስተካከል ይፈልጋሉ፣ ቡና መጠጣት ይፈልጋሉ፣ ኳስ መጫወት ይፈልጋሉ፣ ዲኤስቲቪ ማየት ይፈልጋሉ። ርቀታቸውን ጠብቀው ከዚህ በፊት ከነበረው በተለየ ሁኔታ እንዲዘጋጅ አንዳንድ ግቢዎች በተሻለ ሰፋ አድርገን ሰርተናል የተማሪዎች መዝናኛ። ምክንያቱም ተጠጋግተው መቀመጥ አይችሉም። በሁሉም ግቢ እነዚህ አይነት ዝግጅቶች ኦልሞስት ተጠናቀዋል። ይሄንን ሊሰሩ የሚችሉ ደግሞ እኛ ዩኒቨርሲቲው ይሄንን ጥቃቅን ስራዎች ስለሆኑ እዛ ላይ ስለማይገባ ከከተማ አስተዳደሩ ወጣቶች ተደራጅተው ገብተው የራሳቸውን ገቢ ማመንጫ አድርገው እየሰሩ እንዲቀጥሉበት እሱ ተጠናቋል ማለት ይቻላል። አልፎ አልፎ ከጭቃ ምናምን የነበረ ለስፖርት መዝናኛ የሚያገለግሉ ያልተሰሩ ግን እየተጠናቀቁ ያሉ አሉ። ሌሎች ዝግጅቶች በአግባቡ ተሰርተዋል። አንዳንድ ግቢዎች ከዚህ በፊት ያልነበረ ሁሉ ሰፋ ያለ የዲኤስቲቪ መመልከቻ እንዲኖር ለማድረግ ተሞክሯል። ከፍተኛው ክፍተት የነበረ የውሃ ጉዳይ ነው። እሱን ዛሬም ስብሰባ ላይ ነው የነበርነው። በጣም ከፍተኛ ወጪ ከመቶ ሚሊዮን ብር በላይ የሚያስወጣ ወጪ አውጥተን ይህንን ለመቅረፍ ሙከራ እያደረግን ነው። በመዝናኛ በኩል እንግዲህ ተማሪው ሪስትሪክሽን ይኖራል፣ እንደ ከዚህ በፊቱ አይሆንም። የጤና ባለሙያዎች የሚሰጡትን ምክር ተቀብሎ በተቻለ መጠን በላይበራሪም በመዝናኛ ቦታዎችም በክፍሎችም ጥንቃቄ መደረግ እንዳለበት እናምናለን። እንግዲህ ክፍሎችን እያደረግን ያለነው ቅዳሜና እሁድም ምሽት ላይም መምህራን እንዲያስተምሩ ጫናዎችን ማድረግ ይጠበቅብናል። በጣም ብዛት ያለው ተማሪ አንድ ክፍል መሆን አይችልም። ምንም እንኳን ማስክና ሳኒታይዘር እየያዙ መግባት ቢጠበቅባቸውም አሁንም ቢሆን መተፋፈኑ ሲኖር ችግር እንዳይፈጠር ቁጥሩ ሰፋ ያለ ክፍል ከሆነ ለሁለት ሊከፈል ሁሉ የሚችልበት አጋጣሚ ይኖራል። ይሄ የራሱ ወጪ ይኖረዋል። ክላስ እስከ ምሽቱ 2 ሰዓት ሊቀጥል ይችል ይሆናል። ቅዳሜና እሁድን መጠቀም ይኖርብናል። ላለፉት 6 ወራት ሳይማሯቸው የቆዩ የትምህርት አይነቶችን አሁን ማጠቃለል ስለሚኖርባቸው ተማሪዎች ይህንንም ቅድመ ዝግጅት አድርገው እንዲመጡ ነው መልእክት የምናስተላልፈው። ምክንያቱም 6 ወር መማር ያለባቸውን አንድ ሴሚስተር መማር ያለባቸውን በጣም ቢረዝም በሁለት ወር ነው የምንጨርሰው። አንብበውት ተዘጋጅተዋል። እርግጥ ግን ጫናው እንዳይኖር እስከ ምሽት ድረስ ቅዳሜና እሁድንም መምህራን ማስተማር እንዳለባቸው የአካዳሚ ጉዳዮች ምክትል ፕሬዚዳንት ይህንን እየሰራ ነው። ፕሮግራም ይወጣል። በዛ ፕሮግራም መሰረት የእነሱን አቅም ግንዛቤ ውስጥ ባስገባ መልኩ የሚሰራበት ነው የሚሆነው።
ከምናደርጋቸው ቅድመ ዝግጅቶች አንጻር ስንመለከተው በዚህ ዓመት ለየት ባለ መንገድ ለመዘጋጀት ሙከራዎች አድርገናል መሆንም ስላለበት የሰው ህይወት እንዳይቀጠፍብን አስፈላጊውን ዝግጅት ማድረግ ስለሚኖርብን ለዚህ ኮሮናን በተመለከተ ግብረ ኃይል አለን ያ ግብረ ኃይል እየተከታተለው በዩኒቨርሲቲው ምን መደረግ አለበት የሚለውን ደግሞ ከጤና ባለሙያዎች ምክር እየተቀበልን ስራዎችን እየሰራን ነው ከዚህም አልፈን ከከተማ አስተዳደሩ ጋር በመነጋገር የጸጥታ ስራዎችን ቁጥጥር ማድረግ ስለሚኖርብን ዝግጅት እናደርጋለን ከወጣቱ ጋር ከአቀባበል ጀምሮ ጥንቃቄ በተሞላበት መንገድ ሊሄድ እንዲችል አሁን ከትራንስፖርት ጋር የተያያዘው ራሱን የቻለ ሌላ ጫና እንዳይኖር የሚመለከተው አካል አቅጣጫ እስከሚሰጠን ጠብቀን ዝግጅት እናደርጋለን አሁንም ቢሆን የተማሪው ቁጥር ትንሽ ስለሚሆን ከዚህ በፊት ከነበረው የበለጠ ዝግጅት አድርገናል የቀሩ ነገሮች ካሉም የግድ ዝግጅት መደረግ ይኖርበታል ከወረርሽኙ ጋር ተያይዞ አንዳንዴ ያልተገመቱ ያልታሰቡ ችግሮች ሊከሰቱ ስለሚችሉ እዛ ላይ ዝግጅት ማድረግ ይኖርብናል ክሊኒኮቻችን ከዚህ ጋር በተያያዘ ቅድመ ዝግጅት አድርገዋል ስልጣናም ተሰጥቷቸዋል የጤና ባለሙያዎቻችን በየግቢው ያለ ቴርሞሜትሮች አሉን በየግቢው ሙቀት ለመለካት ይሄንን መከታተል እንዲችልም የክልሉ አድማ በተናና የመሳሰሉት አካላት ተማሪው የሚጠበቅበትን ርቀት ጠብቆ አመጋገቡን በተመሰሳይ ሁኔታ እንደ ተማራ ካለም ለሌላው አስተማሪ መሆን በሚኖርበት መንገድ ራሱን የቻለ ደረጃጀት ፈጥረን የምንከታተለው ስለሆነ እሱን በቂ ቅድመ ዝግጅት አድርገናል የሚል እምነት አለን የጎደሉ ነገሮችን ደግሞ ከተማሪ ህብረትና ከሌላው አካል ጋር ሆነን የምንሰራቸው ነው የሚሆነው የተሰሩ የቅድመ ዝግጅት ስራዎች 100% ተጠናቀዋል ብሎ መውሰድ ባይቻልም ባለን ጊዜ ደግሞ ቀሪዎችን ለማጠናቀቅ ጥረት ይደረጋል። ይሄንን ተሰናድተን እንግዲህ ተማሪዎችን በመልካም መንፈስ ተቀብለን እነሱም በመልካም መንፈስ ትምህርታቸውን ሊማሩ የሚችሉበት እድል ለመፍጠር ናፍቀን በዝግጅት እየጠበቅናቸው ነው። ይሄን ያለው ኔታ መጣው እንግዲህ ከዚህ አሁን ከተፈጠረው ከኮቪድ ጋር ያለውን ነገር እንግዲህ በመንግስትም ሆነ በሚመለከተው አካል በሚመጣው መመሪያ መሰረት ጤናቸውን ጠብቀው ትምህርታቸውን ጎል ነገር ሊማሩ የሚችሉበት እድል ለመፍጠር መመሪያዎችንም እየተጠበቀ ነው እኛም በዛልክ መዘጋጀት እንዳለብን አስበን እየሰራን ነው ወደፊት የሚሆነው ነገር በጋራ እናቀው ነው ያንን አስበን ግን እየሰራን መሆኑ ነው እየተረዳሁት ያለሁት ተመራቂ ተማሪዎች መግባት አለባቸው ምክንያቱም ተመራቂ ተማሪዎች ተመርቀው ስለሚለቁልን ቀጣዩን መቀበል እንችላለንና እስካሁን ድረስ ረጅም ጊዜ ይቆያል ተብሎ የሚታሰበው ተመራቂ ተማሪ 2 ወር ነው 2 ወር ከቆዩ በኋላ ስለሚወጡ ከተመራቂ ተማሪዎች በተጨማሪ ምን ቀበለውን እስካሁን ድረስ ስምምነት ላይ መደረስ መቻል አለበት ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር 50% ምናልባት ያንን ያክል መቀበል ካለብን የትኛውን ቀጣይ ባች ብንቀበል ነው አኮሞዴት የሚያደርግልን የሚለውን ውይይት መካሄድ ይኖርበታል ለኛ አንደኛ አመት ልንቀበል እንችላለን ቀጣይ ሁለተኛ አመት ልንቀበል እንችላለን አንደኛ አመቶች ረጅም ጊዜ አቋርጠው ስለቆዩ ቀደም ብለው ገብተው የተሻለ ፕሮግረስ እንዲኖራቸው ለማድረግ እዛ ላይ ውይይት ያደረግንበት ነው ግን የመንግስት ውሳኔ ማስፈላጊ ስለሆነ ያንን መጠበቅ ይኖርብናል አራተኛ አመቶች ግን የግዴታ ነው ቀድመው መግባት ስላለባቸው ይገባሉ ያንን ያደረግንበት ምክንያት ከሁለት ወር በኋላ ተመርቀው ስለሚወጡ ሌላው ባች ገብቶ የቀሩትን የጎደለውን አሟልቶ አመቱን መጨረስ ስለሚኖርበት ያንንም እናደርገው ምናልባት 6000 7000 አካባቢ ተማሪ ግን መቀበል የምንችልበት አቅም አለን አሁን ያንን አቅጣጫም ግን ደግሞ ያስፈልጋል የጤና ጥበቃ ሚኒስቴር ጥናት እያጠና ነው በዚህን ያህል ርቀት አንድ ክፍል በዚህን ያህል መጠን ብቻ ተማሪ እንዲይዝ የሚል አቅጣጫ ሊመጣ ስለሚችል አሁን ቀድመን መወሰን አንችልም እሱ ስማርት ክላስሩም እየተዘጋጀ ነው በዩኒቨርሲቲው ከዚህ በፊት በተለየ ሁኔታ ወደ 100 ሚሊዮን ብር ወጪ አድርገን ከዚህ በኋላ የሚከሰቱ ችግሮች እንኳን ሊኖሩ ቢችሉ በዚህ መንገድ ቴክኖሎጂውን ተጠቅሞ ተማሪው ማግኔት የሚገባውን ነገር ማግኔት እንዲችል ክፍሎቹ ራሱ ንጽህናቸው በተሻለ መንገድ በተሻለ ስታንዳርድ እንዲሆን
ከፍተኛ ሆነ ወጪ አውጥቶ እየተሰራ ነው። አሁን አይታችሁት ከሆነ በግንባታ ላይ ነው ያለው። ተማሪዎች ሲመጡ ይሄ ቅድመ ዝግጅቱ ተጠናቆ እንደሚጠብቃቸው እንደ አንድ ትልቅ ብስራትም መናገር ፈልጋለሁ። እንግዲህ ለተማሪዎች መልእክት ማስተላለፍ ነው አንዱ ትልቁ የሚሆነው። በጥሪ በመናስተላልፍበት ሰዓት እናገራለን። ከመሄዳቸው በፊትና ከሄዱ በኋላ ቴክኖሎጂውን ተጠቅመን እያንዳንዱን የትምህርት ዘርፍ የሚመለከት ጽሑፍ ተላልፎላቸዋል። የወሰዱትን ዶክመንት በአግባቡ አንብቦና ተዘጋጅቶ መምጣት ይጠበቃል። አንድ ሰሚስተር በጣም ረጅም ሰዓት የሚወስደውን በአጭር ጊዜ ነው ማጠናቀቅ የሚኖርባቸው። ለዛ አንብበው ተዘጋጅተው ከመጡ 45 ቀን ወይም 2 ወር ላይፈጅ ይችላል። በሚገባው ማጠናቀቅ ይችላሉ። መጨናነቁም ሳይኖር ውጤታቸውን በተሻለ መንገድ መሆን ይኖርበታልና የወሰዷቸውን ዶክመንቶች በአግባቡ አሁንም ያላቸው ጊዜ ቀላል ስላልሆነ ቅድመ ዝግጅት እንዲያደርጉ፣ እነዛን ዶክመንቶች በያሉበት ጥለው መምጣት አይጠበቅባቸውም። ወጪ እንዳያወጡ ሁለተኛ ዙር ኮምፒውተር ያላቸው በኮምፒውተራቸው ፕሪንት ያደረጉ፣ በሃርድ ኮፒ ያዙ ደግሞ በጥንቃቄ እያነበቡ ክላስ በሚጀመርበት ሰዓት ያለምንም መጨናነቅ የሚያውቁት ትምህርት ስለሆነ ዝግጅት አድርገው መምጣት ይጠበቅባቸዋል። ተመራቂዎችም በተመሳሳይ ሁኔታ አጭር ጊዜ ነው ያላቸው። መዘናጋት ሳይኖር የመጨረሻ ወሰነ ትምህርት ውጤታቸውም አላግባብ እንዳይበላሽ በአግባቡ አንብበው መምጣት ይጠበቅባቸዋል። በተደጋጋሚ እንደተናገርኩትም የወረርሽኙ ሁኔታ በማይታወቅ መንገድ እየተስፋፋም ስለሚሄድ ከቤታቸው ከሚወጡበት ጀምሮ ዋናው መስመር ወደ ባህር ዳር እስከሚመጡበት ድረስ ያለው ጥንቃቄ ከፍተኛ መሆን መቻል አለበት። ለራሳቸው ቅድሚያ ማሰብ፣ ለጓደኞቻቸው ማሰብ ይጠበቅባቸዋል። ከፍተኛ ቁጥር ያለው ነው በአንድ ግቢ የሚቀመጠው ተማሪ። በአንድ ዶርም 2-3-4 የሚሆንበት አጋጣሚ ይኖራልና መጠንቀቅ ለራስ ብቻ አይደለም ለጓደኞቻቸውም። ተመልሰው ተመርቀው የሚሄዱ ወደ ቤተሰቦቻቸው ስለሆነ አስፈላጊውን ጥንቃቄ አድርገው እንዲመጡ፣ ያለ ስጋት ደግሞ ዝግጅታችንን ያጠናቀቅን ስለሆነ በደስታ ስለምንቀበላቸው ወደኛ ሲመጡ ቤተሰብ ስጋት እንዳይኖረው መልእክት ማስተላለፍ እወዳለሁ። እንግዲህ ወረርሽኙ ምናልባት በአጭር ጊዜ ከዚህ አካባቢ ከሀገራችንም ጠፍቶ ተማሪው ያለ ስጋት የሚማርበት አመት ይሆናል ብዬ ተስፋ አድርጋለሁ። የተማሪዎች አቀባበል ሁልጊዜ እንደምናደርገው ላይሆን ይችላል። ብዙ ተማሪ አንድ ቦታ ላይ መሰብሰብ አይኖርብንም። ስብሰባ ለማድረግ ከዚህ በፊት አንድ አዳራሽ ላይ ሌሎች ዝግጅቶችን እያደረግን የብሔር ብሔረሰቦችን መናኸሪያም ስለሆነ ዩኒቨርሲቲ በዛ መንገድ ስራዎችን ለማስቀጠል ጥንቃቄዎችን አድርገን ነው የምንሄደው። ከተማ ውስጥ ባጃጅ ሲጠቀሙ፣ ሌሎች ትራንስፖርቶችን ሲጠቀሙ ችግር እንዳይከሰት የኛ የትራንስፖርት ስምሪት አውቶቡሶች ካራገፉበት ጀምሮ ተማሪውን ግቢ ድረስ በጥንቃቄ ለማምጣት ለዛ ደግሞ የሚያስፈልጉ ግብአቶችን ዝግጅት አድርገናል። ይሄ እንግዲህ ችግሮች በተከሰቱበት ጊዜ እያሻሻልን የምንሄድም ስለሚሆን አስቀድሞ ጥሪ ስናስተላልፍ ተማሪው መጠንቀቅ ያለበትን ምን አይነት ጥንቃቄ ማድረግ እንዳለበት በጤና ባለሙያዎች ታግዘን አስቀድመን መልእክት እናስተላልፋለን። ምክንያቱም ከሌላ ቦታ ይዘውት ቢመጡም መንገድ ላይ ቢያገኙትም ከተማ ውስጥም ቢይዙ በጣም ብዛት ያለው ተማሪ ስለሆነ ግቢ ውስጥ የሚኖረው በዚህ ምክንያት አንድም ተማሪ ችግር እንዳይደርስበት ከፍተኛ ዝግጅት ነው በዚህ ዙሪያ ያለን። የጤና ባለሙያዎችም ልምድ ያላቸው ስለሆኑ ከፍተኛ ዝግጅት እያደረጉ ነው ያሉት። የከተማ አስተዳደሩን በዚህ ልክ የከንቲባ ኮሚቴው ከፍተኛ የሆነ ዝግጅት አድርጎ አቀባበል እንደሚያደርግ ግንኙነቶች አሉን። በዚህ መስመር አይ ቲንክ ጠንከር ያለ ስራ የተሰራ አለ። ከዚህ በኋላም ጊዜ ስለሚኖር እስካሁን ድረስ አልታወቅም ተማሪዎች የሚገቡበት። ተማሪዎቻችን አስቀድመው ጥንቃቄ ማድረግ እንዳለባቸው መልእክት ማስተላለፍ እንወዳለን። በሚዲያ እርግጥ መልእክት እናስተላልፋለን። ባሉበት አካባቢ ማህበረሰቡን ሲያስተምሩ እንደቆዩ አስቀድመን መልእክት አስተላልፈናል። እንደዚህ ሲያስተምሩ እንደቆዩ ተስፋ እናደርጋለን። ሲመጡም ራሳቸውን ጠብቀው እዚህ በሚመጡበት ሰዓት ዩኒቨርሲቲው የሚያስተላልፈውን መልእክት እየተቀበሉ መኖር ይጠበቅባቸዋል። መንገድ ላይም ግን ከፍተኛ ጥንቃቄ ማድረግ ስላለባቸው ያለ ፍርሃት የሚያስፈልገውን ጥንቃቄ ያለው አሁን ጀምሮ ማስኩን ማዘጋጀት ይኖርበታል። ከመጡ በኋላ ግን ዩኒቨርሲቲው የፊትና የአፍንጫና የአፍ መሸፈኛ ማስክ ስላዘጋጀ ያንን በጥንቃቄ እየተጠቀሙ ሁልጊዜ ዘግተን መኖር ስለማይኖርብን ያው አንድ ዓመት ማቋረጥ ከፍተኛ ኪሳራ ነው የሚሆነው። እንደ ሀገር የመንግስት አቅጣጫን እያየን ለልጆቻችን አስፈላጊውን ዝግጅት አድርገናል። ያለምንም ስጋት ቤተሰብ ልጆቹን ወደ ዩኒቨርሲቲ
መላክ ነው የሚጠበቅበት ነገር ግን ያው መንግስት የሚሰጠውን አቅጣጫ መጠበቅ ስላለብን ያው ለተማሪዎቻችን መኖሪያችሁን በአግባቡ አዘጋጅተን እየጠበቅን ስለሆነ ያለ ምንም ስጋት ብትመጡ ዩኒቨርሲቲ ቤታችሁ በአግባቡ ያስተናግዳችኋል የሚል መልእክት ማስተላለፍ ወዳለሁ። የተወደዳችሁ ተመልካቾቻችን እንግዲህ በዛሬው የመስኮተ ጥበብ ዝግጅታችን ባሳለፍነው አመት በ2012 ማለት ነው በኮቪድ-19 ምክንያት የመማር ማስተማር ሂደት ተስተጓጉሎ ቆይቶ ነበር። በያዝነው አመት እንግዲህ በ2013 እንግዲህ የተለያዩ ስራዎች እየተሰሩ ነው። በተለይም እንግዲህ ተማሪዎችን ተቀብሎ የመማር ማስተማር ሂደት እንደቀደመው ሁሉ ለማስቀጠል የባህር ዳር ዩኒቨርሲቲ በተለይም በቀጣይ ባሁን በያዝነው በ2013 ዓመተ ምህረት የመማር ማስተማሩን በተሻለ ሁኔታ ለማስቀጠል ለተማሪዎቹ የቅድመ ዝግጅት ስራዎችን እየሰራ ይገኛል። በዛሬው የመስኮተ ጥበብ ዝግጅት ታችንም እየተሰሩ ያሉ ስራዎች ምን ይመስላሉ የሚለውን ወደ እናንተ አደረስን። ፕሮግራሙን በማዘጋጀት ሰለሞን አደላ ከካሜራ ባለሙያው ደምላሽ ሙሴ ጋር በጋራ በመሆን ወደ እናንተ አደረስን። ካሜራ ቴሌቪዥን ሌሎች ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። እስከ ሳምንት ጤና ይስጥልን።